እንዴት ነው ምርቃና ያለ ገብቶልሃል? እረ እኔ ሌላ ታሪክ ውስጥ ገብቻለሁ። ምን እያሰብኩ እንደሆነ ታውቃለህ? ሸገር ገብቼ ቼችንያ ብትን እያልኩ ነው በሀሳቤ። ዋይ ለእንቦጭ ነው እንዴ ቃምካ ያለ? ምን አይነት ሀሳብ ነው የምታስበ ያለ? ደዚ ሙዴን አጨርበው ተፋታኝ። ቆይ አንተ ምን እያረክ ነው? ለቤቲንግ እየተጫወትክ ነው ያለ። እረ እባክህ ማንም ብለህ ሄደ ነው ለአብየ ዛሬ ችግኝ ተክላለሁ የሚለው ዳይሬክት ነው የሰጠሁት ያለ። ኦዱ ግን ጩጬ ነው የሱ። እኔ ፓርክ ያስመርቃል የሚለውን ነው ኮሬክት ስኮር የተጫወትኩት። ለዛ ነው አይነ የፈጠጠ ያለ። የአንተም አይን እኮ ውጭ ነው ያለው ደዚ። ይልቅ ለአሪፍ ቀመር ልንገርህ ያለ። እሺ እሺ ንገረኝ። ለድርድር አይቀርም ለሚለው ዳይሬክት ስኮር ስጠ ያለ። ለአብዮና ለኢሶ ለስቶ መጠረሻ ይቀጥላሉ ለሚለው ለሱም ዳይሬክት ስኮር ስጠ ያለ። ለራሻና ለቻይና ለአሜሪካ ያንበረክካታል ለሚለው በስቲም ትስኮር ብሎ ያለ። ረደዚ ይህ ያበደ ቀመር ይመስላል። ለወልቅላይት ለማን ነው ለሚለው ለሄደው ስል ኦድን አላጠፉትም ያለ። ዋይ ለሸርሙጠች።